ኖራቹ አንደም ከርማቹ አንደምናላቹ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጣላችሁ ስቃቹ ቆንጆ ሳቅ ለትውልድ የሚተላለፍ ሳቅ ጥሩ ጥረን ያለው ሳቅ ስቃቹ መኪና ይኖራቹዋል። በየዙሩ 40 ሺህ ብር በተከታታይ ግዛሽን በሰባተኛው ሱዙኪ ስዊፍት ነው ምትነሩት የ2023 24 እንቁላሉ ሳሎን ድረስ የምትገባ መኪና እዚህኛ አንዴ አርገን ሰጣችኋል። ከዛ እናንተ እዚህ ከመጣችሁ ነው ታዲያ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ጥያቄውን ከጨረስኩ በኋላ ብትመልሱ ጥሩ ነው፣ ካልሆነ ደግሞ በገባችሁ መጠን ትመልሳላችሁ ማለት ነው። ምን ይሳባል? ዳግም ገመድ ስንተኛው መልስ ነው? ሶስተኛው መልስ ነው። ሀብታሙ አንደኛውን ከመለስ ከሱ ከፍ ያለውን ከመለስ ወደ እናንተ ይመጣል ጥያቄው። መኪና ወደ ነዳግም እንሄዳለን። ምን ይሳባል? አንደኛው እባብ፣ ሁለተኛው የብር ላስቲክ፣ ሶስተኛው ገመድ፣ አራተኛው ሐዋላ። ምን ልትለቅም ትችላል? አንደኛው እህል፣ ሁለተኛው ቡና፣ ሶስተኛው ጠጠር፣ አራተኛው ሞክሩ። እሺ ጥርስ። ብራቮ! ጥርሱን አስለቀመው ይባላል። ስለዚህ ጥርሱን ለማስለቀም እኮ ከመታው በኋላ እንዳይወጣ እዚህ ጋር መምታት አለብ መልሰ። ምንድን ነው የምትሰራው አንተ መኮንን? ነጋዴ ነኝ። እንጨት ቤት ማን? እንጨት ቤት ፈርኒቸር ሰራለሁ። አዎ። ምን ምን ትሰራላችሁ? ሁሉ አልጋም፣ ቢፌም፣ ሶፋም እንሰራለን። አረ አልጋ ስንት ነው አሁን? አልጋው ደረጃ አለው። ይሄ ነው ማለት አይቻልም፣ እንደ ፍላጎት ነው። አሁን አንተ ብትመጣ የምንጠራው ጥሪና አነስ ያለ ሰው ይመጣ የምንጠራው ጥሪ አንድም ላይሆን ይችላል። ይለያያል፣ እንደ ሰውየው። አዎ፣ እንደ ሰውየው፣ እንደ አቅሙ ነው። በቃ አሃ፣ በጣም ጥሩ። ትዳርስ እንዴት ነው? ትዳር አላስኩም ገና። አልጋ ያመረትክ ትዳር የለ ማን ሁሉ ብፌ ሳንቲሙ በእጅ ሆኖ ስታየው ጊዜ ቤት ይመስላል። ግድ የለህም፣ ቤትን እየው እስቲ። ላየው ነው ገና። አግባና እየው እስቲ። እሺ፣ የወይዘሮ አጀቦሽ ቤተሰቦች ነን። እሺ፣ እኔ መጀመሪያ ልጅ ነኝ ለቤቱ። ኦኬ። ማናዬ ጓደኛችን የስራ ባልደረባዬም ነው። እሺ። ሶስተኛ ላይ ያለው መሳይ መኮንን ወንድሜ ነው ከኔ በታች። እሺ። ዮሐንስ መኮንን ታናሽ፣ የቤቱ ታናሽ ወንድም ነው። በጣም ጥሩ፣ በጣም ጥሩ። ንቅሳት አለ አንተስ? እኔ የለኝ። የለ፣ ታናናሾች ናቸው እንደፈለጉ እንደሰጡት ሄዱ። ቅናሽ ነው እንደ እናንተ ጋር ሳይሆን አይቀርም። አልነገሩኝም። እሺ፣ ምንድን ነው የምትሰራ ሀብታሙ? ፕሮጀክት መሀንዲስ ነኝ። ፕሮጀክት መሀንዲስ፣ የጋራ መኖሪያ ቤቶች ግንባታ ማለት ነው። በጣም ጥሩ ስራ። ጥሩ ነው ስራ፣ ቆንጆ ነው። ስንት ቤት አለ አንተ እዛ? የተመዘገበ የለኝም። ምሰራው አለ። እና አንተ ከራይተን የምትኖረው አንተ ወይስ ከቤተሰብ ጋር? ከቤተሰብ ጋር ነው የምትኖረው። መሰረት የታላቅ እህቴ ስም ነው። መሰረት ወርቅነህ የምትባል እህት አለች። ደህና ነሽ? እግዚአብሔር ምንድን ነው የምትሰሪው? ቁርስ ቤት። ቁርስ ቤት? ቁርስ ቤት እየሰራሽ ነው የምትሸጪው? ቤቱን ነው የምትሸጡ ወይስ ቁርስ ነው የምታመርቱ? እሰራለሁ። ቁርስ። መሰረት ምን አይነት ቁርስ ነው የሚሳካላት? ያው ፍረሽ የሆኑ ነገሮች ጠዋት ላይ ዱለትም፣ ፍርፍርም፣ ፉልም፣ እንጀራ ፍርፍርም፣ ዳቦ ፍርፍርም፣ እንቁላል ፍርፍር። እንቁላል ፍርፍር። ዳቦ ፍርፍር የለም? ዳቦ ፍርፍር እስካሁን አልጀመርኩም። ምን ሞክሪ እስቲ። ምን ይደረጋል መሰለሽ? እሺ መሰረት፣ ስራ ጥሩ ነው? ጥሩ ነው፣ አሪፍ ነው። አንቺ የምትወጁ ቁርስ ምንድን ነው? ፉል በአቮካዶ። ፉል በአቮካዶ። እንዴት ነው እሱ? በጣም አሪፍ ነው። አሪፍ ነው። ተይ እንጂ። እሺ ትዳርስ እንዴት ነው? ትዳር የለኝ። የለሽም ለጊዜው። ስጋ በምን መልክ ሊበላ ይችላል? በቁርጥ በጥሬ። ሁለተኛው መልስ ነው። ስጋ በህይወት የሌለ ታዋቂ ኢትዮጵያ ኮሜዲያን ጥራ። ተስፋዬ ስትል ካሳ ነው። ተስፋዬ ካሳ። ተስፋዬ ካሳ
ተስፋዬ ካሳ ተስፋዬ ካሳ ኮሜዲያን ብቸኛው ኮሜዲያን የሚለውን ስም የሚያገኘው እሱ ነው በኢትዮጵያ ውስጥ አቃለ አዎ ኮሜዲ ስታንድ አፕ ኮሜዲ የሚባለውን ማይክ ይዞ ብቻውን የጀመረው እሱ ነው ምን ሊቀልጥ ይችላል በረዶ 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 እስኪ ነው የሚጠጣየ አይና ፋርሰው የሚወደው ሰው ሲያይ ምን ሊያደርግ ይችላል ይቆረመማ በሀገራችን የሚገኝ ተራራ ጥራ ዳሽን ተራራ ምን ተንቆረቆረ ይባላል ውሃ ምን ልትለቅም ትችላል ጥሬ የፈሰሰ ነው አይና ፋርሰው የሚወደው ሰው ሲያይ ምን ሊያደርግ ይችላል ይሽኮረመማል ይሽኮረመማል አንደኛው መልስ ነው መጣች እኔ አበባ ይፈነዳይ መስልም ለቦምቡ ሲላ ከንፈሯ ባገራችን የሚገኝ ተራራ ጥራ ዳሽን ራስ ዳሽን ራስ ዳሽን ምን ተንቆረቆረ ይባላል ዊሃ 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 አንዳኛ አንደኛ መልስ ነው እስካሁን ዳግም የመለሰው ምን ልትለቅም ትችላለ ጥሬ የፈሰሰ ነገር አንድ ነገር በል ጥሬ ጥሬ እሄ ብራቮ ደሳለኝ እንዴ ነህ ሙልጭ አርጎ አንዳንደኛው መለሰባችሁ ፈረሰብን አገርም አይና ፋርሰው የሚወደው ሰው ሳይ ምን ሊያደርግ ይችላል አይኑን ሊሰብር ይችላል አይኑን ሊሰብር ይችላል ነው እንደዛ ነው በሀገራችን የሚገኝ ተራራ ጥራ ባሌ ባሌ ምን ተቆረ ምን ተንቆረቆረ ይባላል ድምጽ ምን ልትለቅም ትችላለ ሐሳብ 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 ጎበዝ አይና ፋርሰው የሚወደው ሰው ሳይ ምን ሊያደርግ ይችላል አይኑን ሊሰብር ይችላል መሽኮር መሙስት ነው አምስተኛው ነው መስበር ብራም ባበር መስበር ባገራችን የሚገኝ ተራራ ጥራ ባሌ ከባሌ ተራራሽ ትውልድም ነው ትውልድም ተዋለኩ ትውልድም ቱሉ ምናምን የሚባል ነገር ያለው ቱሉ የሚል ቱሉ ቦሎ ባሌ ቱሉን እንበላት አንዴ በቱሉ ሱሬ ሰራ ያለው እሺ ባሌ ባቱ ባቱ ምን ተንቆረቆረ ይባላል ድምጽ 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 ምንድን ነበር የምሰራው ደሳለኝ ምግብ ምግብ ሼፍ ፒዛ ይሰራል ምን ልትለቅም ትችላለ ሐሳብ ሐሳብ መጥፎር መጥፎር እሺ ማናዬ አንተ ምዛን ምሰራው ያ አብራችሁ ነው ምሰሩት ምንድነው መስ የዝርሃዝ የስራ ዝርፍ አንተ ታወር ክሬን ኦፕሬተር ታወር ክሬን ኦፕሬተር ታወር ግሬን ኦፕሬተር ክሬን ኦፕሬተር ምንድነው አንሳር የሚ ተላልቅ ህንጻዎች ላይ የሚተከለው ከቃም ያነሳም ነው ረጅ ያቋሉ እኮ ለህዝቡ ነው እኮ እንትን የሚሞላው ኮንክሪት የሚሞላው ነው እሱ እንትን ነው ፓምፕ ነው ፓምፕ ነው ይሄኛው እቃ የሚያነሳላቸው ለምሳሌ እየተጠለፈ ምናምን የሚያነሳላቸው በካቦ ምናምን በካቦ ኮንቴነር ምናምን ምናምን ብድግ ያደርግ የሱ ኦፕሬተር ነህ ምንድን ነው ላይሰንስክ ልዩ ላይሰንስ የኤክስካቫተር ነው ግን በታወር ክሬን እስካሁን እኛ ጋር እንትን አልተባለም ላይሰንስ አይሰጥም ግን የማሽኖቹ ለሱ ይሆናል አዎ እንዴት ነው ትዳርስ ትዳርስ እስካሁን ብትፈልግ ግን የፈለገችውን ከነ ቤቷ ይዘ ማንሳት ነው በመስኮት እኔ ነኝ እኔ ውድ አጣ የቀበሌ ቤት ነው ለሊት ሁለት ቤት ይሰርቃል ከይቀበሌ የሚወዳቸው እሺ በጣም ጥሩ መቼ ቃለ መሐላ ልትፈጽም ትችላለህ ምን አልሽ
ሳገባ ወግ እንትኑን ያጠናሽ ነው ማለት ነው። የቃለማርላ እንደሚፈጸም ታቃለሽ ማለት ነው። ሚዜው ነሽ ታቃለሽ? አረ ስንት ጊዜ ሚዜው ነሻል? አንድ ሶስቴ። ሶስቴ እና ምንም እንደው ምሽት ማን ነው እንደው ትንሽ እንኳን ነገር አልተገኘም? ሞከሬ ነበር። የዘንድሮ ወንድ መቼም አይና ፋርሰው የሚወደው ሰው ሳይምን ሊያደርግ ይችላል? ይስቃል። እንዳያት ማለት ነው። ምን አባቱ ሆኗል ነው የምትለው? ከዛ ምን ነው መሰራው? መሳይ የባጃጅ ሹፌር ነኝ። ባጃጅ? አዎ። ምን ያህል ሰው ነው የምትጭነው ባጃጅ በአሁኑ ታሪፍ? ሶስት ሰው። ሶስት ሰው። ስንት ነው ትንሹ ይስክፍያ? አንድ ሰው አስር ብር። የትም ቢሄድ? አይ ኮንትራት ከሆነ ይጨምራል። ኮንትራት እስከ ስንት ድረስ ይሄዳል? 200 150 ዋና አስፋልት ላይ ተከለከለ አይደለም? እንትን ውስጥ ነው የምትነምት። በኮብልስቶን ላይ በሚሄድ ጊዜ ነገር ይዋን አይለቀንቀትም? መግለዋውጫ ላይ እንትን አትሉ? የተወሰነ ጉዳት አለው። ምን ሀሳብ አቀረባችሁ ታዲያ? ለሚመለከተው ለትራንስፖርት እኛ ውስጡን መሄዱን አልጠላም። ጥላውን ወደነዋል። ግን ስንንገጫገጭ ማኪንትኗን ነገርየዋን ማሽኗን ዋጋ ያስከፈለን ነው። እኔ አይደለሁም እኮ የመንገድ ትራንስፖርት። ታፈሰ ምን ልብሰራው? ነጋዴ ነኝ። ነጋዴ? ምን አይነት ንግድ? ሱቅ ምናምን። ሱቅ? ምን አይነት? ችርቻሮ ነው? ችርቻሮ። የችርቻሮ የት አካባቢ ነው የምሰራው? አሁን እንኳን አዳማ ነው። አዳማ? አዎ። የራስ ነው? እሺ በጣም ጥሩ። ዘይት አለ አንተ ጋር? ዘይት የለም ቀርቷል። ዘይት ቀር የለም። ትዳርስ እንዴት ነው? ትዳር እንኳን ገና ነኝ። ገና ነው። እሺ እኔ ዱቤ እየሰጠ ነው። ትዳር የትሆናለች ብለህ ዱቤ እየወሰደች ይሆናል። ሁሉም ሰው ስልክ ያወራል እዛ ተመኪና ውስጥ? አይ ሁሉም አያወራም። አጋጣሚ ሆኖ እንጂ አንዱ አንዱን እስኪ ዘጋ ይጠብቅ። ቻንስ ነው። ዝም የማለታቸው ነገር እድል ነው። አንድ ሰው ከሌላ ሰው በምን ይለያል? በቁመት። የመጀመሪያ ምን ሲሉ ትሰማለ? እንደዚህ የሚባል ቀልድ አለ። ብስጭት ብሎ ምንድን ያበሳጨ ምናምን ነገር ይሏል። ባክ ባለቤቴ አላስቀመጣለችኝ። ምንድን ነው ሁሌ የምታወራው? ስለ ቀድሞ ባለቤቷ ነው ምናምን ነገር ይለዋል። አንተ እድለኛ ነህ፣ የእኔ ስለሚቀጥለው ባሏ እያወራች። ምን ሊቀልጥ ይችላል? ቅቤ። እንዴ ቅቤ ዝም ብሎ እንዲህ ነው የሚጠራው? ምን ሊቀልጥ ይችላል? ድሉ ስለተሰጠኝ በጣም አመሰግናለሁ። ቅቤ ወይም ዘይት። ዘይትም ከቅቤ እኩል ሆነች። ጎልጎ እንደዚህ ነው እኮ ፀሐይ ላይ ታቅራራለህ። ታልበ ነው ቅቤ ይላል። ቅቤ ደግሞ እዛ በምን በመጥፍጥሬ በምን ተቀላቅለ። ዮሐንስ እንዴት ነው ስራ? ተማሪ ነው። ስንት ክፍል? 12 ማትሪክ ነው ዘንድሮ 2016። ምን ለማጥናት አሰብክ? ምንም። ዩኒቨርሲቲ ገብተህ ዝም ብለህ ልትጎበኝ? ማን ተምሯል? እዚህ ተምሯል። ሴል ይወጣል እኮ አንድ መስቀል በዚህ አንድ መስቀል በዚህ ያትላ። በእንትን በማሽን ነው ያማል? ያኔ ያለ አለ ቆይቷል። ግና ያለፈው ትንሽ ጊዜ ነው። ትንሽ ጊዜ። በተቻለ መጠን ግን የተረከብነውን ለጌታ ያው
ክፍል ውስጥ እንቅፋት መጥቶ ተነቅሎ አራቱ ይሄ አልተበሳ ፋርሶ የሚወደው ሰው ሳይ ምን ሊያደርግ ይችላል? አንደኛው ይኮርመማል፣ ሁለተኛው እሺ ጌቴ ይሮጣል ይደበቃል። እንዴ እሺ ምንድን ነው ቀድም ያልከ? ይደነግጣል። ምን ያህል ነው ርቀታችሁ? ያን ያክል ኮሩቅ አይደላችሁ። እሺ ነውስ በቴሌቪዥን ሲተላለፍ ነው የምትለው? አይናፋር ሰው የሚወደውን ሰው ሲያምን እሺ ጋር መሃል ይንቀጠቀጣል ይንቀጠቀጣል። አይናፋር ሰው ስትመጣ እንዲህ መጣሽ ለእኔ ብላ ሁሉን ነገር ችላ ካንተ በልጥን ብላ ልክ ስትሄድ ቀጥ ይላል። ዞር ለው ስቴፕ። አይናፋር ሰው የሚወደውን ሰው ሳይ ምን ሊያረግ ይችላል? ሁለተኛው ይፈራል፣ ሶስተኛው ይደበቃል፣ አራተኛው ይቁለጨለጫል። አይኑን የነቀለ ይመስለዋል ግን እሷ ላይ ነው። በሀገራችን የሚገኝ ተራራ ጥራ። አንደኛው ራስ ዳሽን ነው፣ ሁለትና አራት አልተመለስም። እሱማ ጅምላውን እኮ አይደለም ልሸጠው ነው እንዴ? በጅምላ እሺ ጌቴ። እንጦጦ እንጦጦ፣ ብራቮ። አንድ ሰው ከሌላ ሰው በምን ይለያል? አንደኛው በመልክ፣ ሁለተኛው በአስተሳሰብ ነው። የአንድ ሰው እሺ፣ አንድ ሰው ከአንድ ሰው በምን ይለያል? በአሻራ። ኦ ልክ ነው እኮ በአሻራ። ልክ ነው ልክ ነው። አንቺ ልክ ነሽ። አምሳዎቹ አዎ። እሺ ማሙሽ ስንት አመት ነው? ስንት አመት ነው? 8 አመት ነው። ማን ነው ስም? አዛ አዛሊል አዛሂል ሂል አዛሂል አዛሄል። አንድ ሰው ከአንድ ሰው በምን ይለያል? የ8 አመት ልጅ ነው። በደም ባኗኗር በሃርት። ሰው መሰረቱ መቼ ለያያል? አንዷ ሀብታም ተፈጥሮ ዳው ነው ይፈጠራል። ያጣም ድህነቱን አምኖ ይቀበላል። ሰው ሲሞታውን ጩኸት ነው ለቅሶ። ግን ምን ነው ደስ አላቸው? አዎ ይጮሃል፣ ይጮሃል እኮ ሰው ሲሞት በደስታ። በሌላ ቦታ እንደዛ ይሄዳል። ቀስ ብሎ ነው አንድ አይወጣል። አጣሁት ይላል አብሾ የመኪናውን ቁልፍ የታርጎ የእሱ አካውንቱን ጠቅላላ። እዚህ በአንዴ እንዴት ይወጣላል? እንደዚህ አቅም ይኖራል? እንደዛ የምትወደው ሰው ሲሞት ለእሱም አልበጀ በሬ ይታረዳ። ለምን አቤት እውነተኛውን ነው ለካ እያልኩ ያለሁት አለ እንዴ? ባለታሪኩ አለ። ለምን ልትጮህ ትችላለህ? አራተኛው ውሻ ሲያባርረኝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን አንድ ሰው ከአንድ ሰው በምን ይለያል? አራተኛው በስም ነው። በስም ስም
بمساسل اسك ابات اسك ابات بمساسل اسك ايات كتمساسل اسك قدمايات اسك قدمايات كتمساسل ليبا እሺ ምን ተንቆረቆረ ይባላል አንደኛው ውሃ ነው ሁለተኛው አልተመለሰም አራተኛው አልተመለሰም ሶስተኛው ድምጽ ነው ምን ተንቆረቆረ ይባላል እሺ መጨረሻ ላብ እንባ ወይም ላብ እንባ ወይም ላብ ብራቮ ምን ተንቆረቆረ ይባላል አንደኛው ውሃ ሁለተኛው አልተመለሰም ሁለተኛውን ሞክሩ እሺ አፍንጫ ካፍንጫ እሺ ጠጅ ጠጅ ወይም ጠላ ጠጅ ወይም ጠላ ሶስተኛው ድምጽ ነው ድምጽ ያለው ማን ነው እስቲ አንቆርቁራ ሌላ እና መንቆርቆሩ ድምጽ ተመንቆርቆሩ በምን አወቅ ሲያንቆርቆሩ ሲያንቆርቆሩ እነማ አንቆርቋሪዎች አንቆርቋሪዎች ድምጽ አይናንተ እናንተ ሰፈር አንቆርቋሪዎች ይባል እሺ ምን ሊቀልጥ ይችላል አንደኛው ቅቤ እና ዘይት ሊቀልጥ ይችላል አራተኛው በረዶ ነው ሁለትና ሶስት አልተመለሰም ማም እሺ እዘኤል ስኳር ሻማ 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 ባይቀልጥ ስንት ደራሲያን ዋጋ ያጡ ነበር ሻማ በጣም መነሻ ነው ለግጥም እንደ ሻማ ጭልጭል ከምትል ብርሃን ውስጥ አንቺ ትታይኛለሽ በሻማ ብርሃን እግዚአብሔር ያሳየችው የሰው ልጅ ሲታይ ዲውሉን የሚያት እሺ ሶስተኛው ምን ይቀልጣል ብር ቀለጠ ቀለጥን እንደ መታራት ነበር ማዘ የኢቢኤስ ቴሌቪዥን በሰምጣታሉ በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛ በጣም ታዋቂ ስቃችሁ ሚሊዮነር ተናላችሁ በየዙሩ 40 ሺህ ብር ደግሞ በተከዘግ ጊዜ በሰባተኛው መኪና የሁለት ሺህ 23 ነጭም ጥቁርም ጭስ የሌለው 00 ምንም ያልዞረ በእናንተ ስም የሚጀምር አዲስ መኪና ሱዙኪ ስዊፍት ነው የምትነዱት እዚህ ከመጣችሁ ነው ታዲያ ቆንጆ መኪና መኪና በአሁኑ ሰዓት ቢሮ ነው ሳሎን ነው በሰብሰቢያ ነው ያሻችሁን ጭናችሁ ያሻችሁ ቦታ ምንድነው መብረር መሮ ምን ደማ ሩጫ ምን ነው መክነፍ አይ ምንድን ነው ስሙ ሳፍ አረ ምትሉ አረ ማን ነው ነገር ይው ሳፍ አይደለም እንዴ ሳፍ ይበራል እንዴ ነርግም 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 አሞራ ነርግም አሞራ አሞራ ከነጽዬ ጋር ነርግም ነርግብ አሞራ ነርግብ ሲልሽ ነርግብ ሲልሽ ቶሎ ተመለ ነርግብ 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 አሞራ ነርግብ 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 እርግብ ዋለማዳ ወረደች ጸበሉ ሜድ እርግብ እርግብ ነርግብ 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 አሞራ ልጅነት እኮ መጥፋረለ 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 አሃ ታዲያነስ እሺ አሳ አስተካክሉ እሱ ባላይ እንስካሉ አይደለም ዝዋዜ ምን ይላልከው መጀመር ክስታ መደነስ ምን መጨፈር መጨፈር አይደለም መደነስ ከሆነ ጭፈራ እሺ ዳንስ ዳንስ ነው ዲ አስነከውኩ ወቀጥ ካማነሳሰ እሺ እሱ በጣም ሲበዛ እሺ ማዝረግረግ አይ እሱ ሲበዛ ኮተት እቃዎች ማንሳት እቃዎች ማንሳት እሺ ማንሳት ቁሳቁስ እቃ ማስቀመጥ እቃ ማዝረግረግ እቃ ማዝረግረግ አይ ማዝረግረግ አይደለም እቃ ራሱ ሰውዬው ምንድነው ይባላል
ሻጭ አይደል? እቃሸጥ ለፍልፋት ነው። ትንሽ አትንቀሳቀስም እንዴ አንተ? ትዛ ትሄዳለ ትዝዱ ዶ ለፍልፋት እኮ እንደዛ ነው። አረ ተበብ ተበብ እሺ እሺ መቅደል እሳት ማረገ ብረድስት ብረድስት ሳመጣ አንቆርቆሪያ አይ እሱ ቡና መጣ አይደለም ማረገበ ማረገበ እሺ እሱ ምኑ ማንደጃ አሰል ማንደጃ እሳት ምንደጃ ጎበዝ ማንደጃ ነው ምንጃ ይባላል ልክ ነው ሳሚ ዲልክ ከሰር መሄድ አልኮ መቅፋት በደረት መሳ በደረት መሳ በላ በደረት መሳ በኔ ስለማያምር ነው ገባ በኔ አምሩ ገባ ደግሞ መሳብ እንደዚህ እንደዚህ ነው እሺ ወታደሬ በኔ አምሩ ገባ ቴንክ ዩ ዳር አክብርልኝ ቦል ወደኋላ መሳብ ነው ቀጥ እሺ ጂዬ ቤስ ቴሌቪዥን ቤስ ተውጣታ ነው ቤስ ቴሌቪዥን ብቻ ነጽ ተከላክሏል ጀምር ማይክ ሙዚቃ ኮንሰርት ተወዛዋች መቀባበል በማይክ መስፈን ማይክ ድምፃዊ አርት ተቀባይ አዝማሪ ሙዚቃ ተቀባይ ሙዚቃ መቀባበል ነው መስፈን የሙዚቃ ክሊፕ ወጥፋለኝ የሙዚቃ ክሊፕ ማናዬ ማናዬ ማናገ ማናዬስ ባሉት ምትለው አቤ ብራቮ ማናዬ እዲ ሪሊ ሪሊ ሶሪ ሪሊ አይ ሲለኝ ማይገርም መሳብ መጎተት ምን ይሳባል ገመ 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 ብራቮ በስማ ካንዳንድን ምታገኙት ጂዬ ቤስ ቴሌቪዥን ቤስ ተብጫታ ነው ቤስ ቴሌቪዥን ብቻ ሁላችሁም ተበታል በህይወታችሁ አንድ ልጅ አደረብ ፈቀቅም ትልበት ቦታ ሆናል ይሄ እዚህ ከመጣችሁ እዚህ ለመምጣት መሳቅ ብቻ ነው ሌላ ምንም ነገር አያስፈልግም መሳቅ መቻል ብቻ ነው ቆንጆ ሳቅ ለልጅ ልጅ የሚተላለፍ ሳቅ ትስቃላችሁ 40 ሺህ ብር በየዙሩ እንደገና በተክዚ ግዜ በስድስት ጋሽ በሰባተኛው መኪና የ2023/24 ሱዙኪ ስዊፍት ነው ሽልማቱ እዚህ ስትመጡ ነው ታዲያ እዚህ ከመጣችሁ ዝነኛ ዝናችሁ የታወቀ በምን ገዛችሁት ይሄን መኪና ሲባል በሳቅ ምትሉ እዚህ ስትመጡ ብቻ ነው በህይወታችሁ አንድ ደረጃ ወደፊት ፈቀቅ ትላላችሁ ይህ የኢቢኤስ ቴሌቪዥን ቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ የአጃቦች ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው 120 ነጥብ አምጥተዋል 120 40 ሺህ ብር አስገኝቶ አያውቅም 120 ሲባዛ በ10 1200 ብር አላቸው 1200 ብር አላቸው ይህ የኢቢኤስ ቴሌቪዥን ቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እኔ ነፃነት ወርቅ እባላለሁ ክፉ አይንካችሁ